ማን እንደናት ልጇን ምታበላው እናት ምን ብታጣ ለመስጠት አትሳሳም ከስጋዋ ቁርጣ እናት ብቻ ኮነች ራስዋን ሰውታ ልጇን የምታኖር የሷን ነፍስ ሰጣ ከኔ ይቅርብላ የራስዋን አቁድላ ሩሩነች እናት የልጇን ምትሞላ ጊዜ ምን ቢነቁድም ሁሉም ቢቀያየር እናት ግን እናት ነች ፍቅሯ ሁሌ የሚኖር ባካል ባትኖርም እናትን ሞት ቢነጥቅ መንፈሷ ቅርብ ነው መች ከልጇ ሲርቅ ሁሉም ትቶ ቢሄድ ሁሉም ሰው ቢሸሽ እማንቺ አትርቂም ሳይጎድል ፍቅርሽ ለራሷ ሳትሳሳ አንዳላትን ልቧን እናት ትሰጣለች ለልጇ ህይወቷን ከህመሟ በላይ የእናት ጭንቅ ሐሳቧ የእሷን ስቃይ ችላ ልጇ ላይ ነው ቀልቧ